ኢንተርኔት ላይ ሲዘዋወር ካዩት አንድ ጽሑፍ ሊጀምርላችሁ ደስ ይለኛል። የዛሬ ውይይቴ መስቀል አደባባይ ላይ ቦምብ ሲወረወር ህዋትና ኦነክ ተባለ ሻሸመኔ ላይ ጭፍጨፋ ሲፈጸም አጨ ግዜ ማለት ነው ህዋትና ኦነክ ተባለ ምራባርሲ ላይ ክርስቲያኖች ሲጨፈጨፉ እንደገና ህዋትና ኦነክ ተባለ መተከል ላይ በኒሻንጉል ማለት ነው ሶስት ዙር ጭፍጨፋ ሲደረግ ህዋትና ኦነክ ተወቀሱ ጉራ ፈርዳ ላይ ሙስሊሞች አማሮች በጅምላ ሲያልቁ ህዋትና ኦነክ ተባለ ወለጋ ላይ ከ200 በላይ አማሮች ሲረሸኑ ህዋትና ኦነግ ተባለ በመጀመሪያ ደረጃ ይሄ ነገር የሆነው ልክ መከላኪያ እዛ አካባቢ ነበር ልቀቅ ተብሎ ሲወጣ እንግዲህ መከላኪያ እንዳለው ከላይ በተሰጠኝ ትዕዛዝ ነው ቦታውን ለቅቄ ወጣሁት ነው ያለው ልክ እንደወጣ እንግዲህ ይሄ ነገር እንደተፈጸመ ነው የሰማነው ህብረተሰቡ ያለውን ችግር ስለሚያቀባካችሁ አትጡ ይጨርሱናል ብለው በጣም እንደተማጸናቸው እንደለመኗቸውና አንዳንዶች እንደውም ይሄ ኦራሉ መኪናው ስሩላ ተኝተው አትሄዱም ብለው ሲሙግቷቸው እንደነበሩና ሲያለቅሱ እንደነበረ ተዘግቧል ነገር ግን መከላኪያ ይሄን ነገር ችላ ብሎ ያው ታዝዤ ነው ወጣተብ ያለው ብሎ ወጣ ወጣ በሰዓታቶች ውስጥ ነው እንግዲህ ይሄ ጭፍጨፋ የተደረገውና እንግዲህ መግቢያ ላይ እንደሰማችሁት ከሰኔው 15ቱ ጭፍጨፋ ጀምሮ እስከ ዛሬ ድረስ እንግዲህ ኦነግ ሸኔና ህዋት ነው እየተወቀሰ ያለው አሁንም መንግስት ያለው ይሄን ነው የሚያወሰዱት ኦነግ ሸኔዎች ናቸው ብሏል እንግዲህ የኔ ጥያቄ የሚሆነው መከላኪያው ያለ ከመውጣቱ በፊት እነዚህ ሰዎች በአቅራቢያው ስለነበሩ ነው አይደለም እዛ ፍጥረት እዛ አካባቢ ሊገኙች አሉት እና በአካባቢ ከነበሩና ደግሞ በዛ ፍጥረት እዛ ቦታ ላይ መድረስ ከቻሉ ቀድሞስ መከላኪያ እነዚህ ሰዎች ለምን በቁጥጥር ስር አለዋለም ወይ ደግሞ ለምን እርምጃ አልወሰደም ነው የኔ ጥያቄ ስለዚህ ሁለት ነገር ነው የሚኖረው አንድ አውቆ ዝም ብሏል መከላኪያው ማለት ነው እዛ አካባቢ ያሉ እርምጃ ለወሰደባቸው ሁለት ደግሞ ከውስጥ ከመከላኪያው ደግሞ የሚተባበራቸው መረጃ የሚሰጣቸው አካል አለ ነው በየማሙ ያለበለዚያ በዛ ፍጥነት እዛ አካባቢ ላይ መጥቶ ያን እርምጃ ማድረግ አይችሉም ሁለተኛው የሚሆነው እንግዲህ ለሰብሰባ የጠራቸው ሰው ነው ያ ሁሉ አማራ ና ተሰብሰብ ሲባል በየቤቱ ይሄደ እየተጠራ ለሰብሰባ አለ ና ሲባል የሚጠራው አካል እንግዲህ የጫካ ሽፍታ ከሆነ እርግጠኛ ነኝ አይመጣም ስለዚህ የሚያቀው በአካባቢ ያለ ሰው ነው እንግዲህ እነዚህ ሰዎች እንዲጠሩ ያስተባበረው ማለት ነው ያንን አምነው ነው ሄዱት እንጂ መቼም መሳሪያ ያዘ ሰው መጥቶ ና ተሰብስብ ሲለው አይሰበስብም ስለዚህ ይሄ ነገር እንዲሳካ በጣም ሌላ ከወታደሮቹ ውጪ ሌላ የተባበራቸው ሰው አለ ማለት ነው ሶስተኛ መሆን ያለበት ነገር ምንድነው መከላኪያ ለአመታት እንግዲህ እዛ አካባቢ ሲሆን እነዚህ ወታደሮች ወይ ደግሞ እነዚህ ቡድኖች ላይ ለምን እርምጃ አልወሰደም ለምን ተንከባክቦ ይሄን ጉዳት እስከሚያደርሱ ድረስ ተጠበቀ አሁን ምንድነው ያለው መንግስት እርምጃ እንወስዳለን አለ ለምን መጀመሪያ እርምጃ መውሰድ አልፈለገም እንዴ ጥያቄ አቅም ነው አይመስልም የኢትዮጵያ መከላከያ ሰራዊት ለነዚህ ለትንሽ ሽፍቶች አቅም ያጣል ብዬ በፍጹም አላምንም አቅም አለው ግን በጉያው ተሸክሞ በዛ ፍጥነት እንግዲህ እዛ ቀበሌው ስለመገኘት ከቻሉ እነዚህ ታጣቂዎች እነዚህ ገዳዮች መከላከያ በነበረ ሰዓት እንግዲህ እዛው አካባቢ ነበሩ ማለት ነው መረጃ የሚሰጣቸው የሚያቀብላቸው አካል ነበረው ማለት ነው ስለዚህ ልክ ለነሱ መረጃ እንደሚሰጠው ሁሉ ለመከላከያ ደግሞ የኢትዮጵያ መንግስት መረጃ ይሰጣል የት ናቸው ወታደሮቹ የቱ ጋር ነው አማጺዎቹ ያሉት ብሎ መረጃ እንግዲህ ለመከላከያው ይሰጣል በዛ መሰረት ነው አይደል ለገብቶ እርምጃ የሚወስደው ግን አሁን ለምን እርምጃ ለመውሰድ አልፈለገም የኔ ጥያቄ ላለፉት ወራቶች እነዚህ ሰዎች ህዝቡ ላይ ሲዝቱ ይፈልጋቸውን ሲያረጉ ሲዘርፉ ሲሰርቁ ዝም ብሎ ህብረተሰቡ ካለቀ በኋላ እርምጃ እንወስዳለን ይላል እንግዲህ ይሄ ነገር የቀጠለው እንደነገርኳችሁ ከሰኔ 15ቱ ጀምሮ ነው
ከዚህ በፊት ቤኒሻንጉል ላይ ሆነው ሰምታችኋል። ከዛ በፊት ከዛ በኋላ ደግሞ ጎራ ፈርዳ መቸለት ሆኗል። ሐጫሉ በሐጫሉ ግዜም ሐጫሉ በተገደለ ሰዓትም የሆነውን አርሲ ላይ ሆነው ነገር ታቃላችሁ። ይሄ ሁሉ የሆነው እንግዲህ ባለፉት 4-5 ወራት ብቻ ነው። ባለፈው እንዲጉራ ፍርዳ ላይ ሲጨፈጨፉ ጠቅላይ ሚኒስትሩ ምንም አይነት መልእክት አላስተላለፉ። የቤኒሻንጉሉም ግዜ ዝምታን የመረጡት ዛሬ ነው ተነስተው እንዶም ብዙ ሶሳይቲዎቻቸው ነበር በአማርኛ ብቻ ነው መልእክታቸውን ያስተላልፉት። እንግዲህ ኦነግ የኦሮምኛ ተናጋሪ ይበዛበታል። ስለዚህ ለምን ለነሱ የሚሆንስ መልእክት አልተላለፈም ነው የኔ ጥያቄ። ብቻ እንግሊዘኛውም አልተላለፈም የተላለፈ በአማርኛ ነው። እሱ በሌላ ጊዜ ሌላ ነጥብ ይሆንልኝ። ግን እንደማጠቃለያ እዚህ ጋር ማንሳት መፈልገው እስከዛሬ ድረስ ለላለፉት 3 አመታት መፍትሄ አልተሰጠምና አሁን ነፍስ ይማር ማጽናናትን ይስተካልን። ይሄ ነገር ተተለመደው በየሳምንቱ ወይ በሁለት ሳምንቱ እየቀጠለ ይሄዳል። የሞት ያለው ደግሞ በብዛት ያማራው ህዝብ ነው። ከአማራ ክልል ውጭ ያለው ያማራ ህዝብ ነው። እና ምን ማስተማመኛ አለን? ይሄ ነገር ለሚቀጥለው ሳምንት ደግሞ የሆነ ቦታ ላይ አለመፈጸም ይሄ ነው በጣም ያሳስበው። እንደኔ አሁን ባለው አካሄድ የመሆን የመፈጸም ጉዳይ ምንም የሚያጠራጥር አይደለም። ለምን መፍትሄ እየተሰጠ አይደለም? ምንም አይነት መፍትሄ እየቀረበ አይደለም። ምንድነው እየተደረገ ያለው? ኦነግንና ህዋትን መወንጀል ነው የተያዘው። እኔ ያልኩ ያለሁት እነዚህ ቡድኖች የጥፋት ኃይሎች አይደሉም እያልኩ አይደለም። ግን መንግስት እንደ መንግስት መፍትሄ ላይ መድረስ አለበት። እነዚህ ሰዎች በተለይ ኦነክሽን የታጣቂዎች እኔ አንዳንዴ መንፈሱን ላይ የመሰሉኝ ነው። እንዴት አይገኙ ማለት የዚህን ያህል ተጠናክረዋል ወይ የዚህን ያህል ብዙ ናቸው ወይ መንግስት ደግሞ ይሄን ነገር እንዴት መከላከል ያቅቷል የሚል ጥያቄዎች በውስጤ በጣም ይፈጠራሉና ይሄ ነገር ደግሞ አለመሆኑ ምንም አይነት ማስተማመኛ የለኝም። አሁን ባለው ትሬንድ አሁን ባለው አካሄድ የመደገም ቻንሱ በጣም ከፍተኛ ነው። ለምን ላለፉት አመታት በተለይ ላለፉት 5-6 ወራት የሆነው ይሄን ስለሆነ ማለት ነው። ነገም ከሁለት ሳምንት በኋላ ይሄ ነገር ይሆናል። እኔና እናንተ ነፍስ ይማር እንደዚህ ብለን እንልና ያልፋል ማለት ነውና ራሳችን ቤተሰብ ላይ እየመጣ ነው የሚገኘው። ከየትኛውም ኮርነር ላይ ያላችሁ ኢትዮጵያውያን ይሄ ነገር እናንተም ላይ እየመጣ ነው ሁላችንም ላይ እየመጣ ነውና መንግስት እንግዲህ እነዚህን ቡድኖች መቆጣጠር ካልቻለ አይ ቲንክ መሆን ያለበት አልቻልኩም ብሎ ስልጣኑ ማስረከብ ነው ያለበት። ያለበለዚያ መፍትሄ ስለሌለበት ሰው እንደገባኝ ከሆነ በጣም በመንግስት ውስጥ ይሄ ነገር እንዲፈጸም ይሄን ነገር ለራሳቸው አላማ ለመጠቀም የሚያደርጉ በጣም ቁጥራቸው ትንሽ ያልሆኑ ግለሰቦች እንዳሉ እየገባኝ ያለ በቤኒሻንጉልም በወለጋም በጉራ ፍርዳም በሁሉም ቦታ እነዚህ ቡድኖች ከውስጥ መረጃ የሚሰጣቸው ሰው ከሌለ ይሄን ነገር የማድረግ ችሎታውና አቅሙ ያላቸው ይመስለኛልና አንድ ነገር መጠየቃችሁ ነገር ነፍስ ይማር እንደዚህ አንበል መፍትሄ እንፈልግ። ለምን አካሄዱ በጣም አደገኛ ነው። ሩዋንዳን ሀገራችን ላይ ያያየና ነው ሩዋንዳ ማንነውበት ምንም አይነት ምክንያት የለም። አካሄዱም ወደዚህ ይመስላል መፍትሄ ካልተበጀለትና በዚህ አይነት ነገር በዚህ አይነት ስትራቴጂ ስልጣን ላይ ቆያለሁኝ ወይ ደግሞ ስልጣን ላይ መጣለሁ ብሎ የሚያስብ ቡድን ኢትዮጵያ ውስጥ አለ? አሁን ያለየው የትኛው ነው የሚለው ተቃዋሚው ነው ወይስ መንግስት ነው የሚለው ነው መጠየቅ ያለብን። ከዚህ በኋላ እያንዳንዱን ነገር ብንጠይቅ በጣም መልካም ነው። ህዝባችን እያለቀ ነው። ወዴት እንደምንጮህ እኔ ግራ ገብቶኛል። በሀገሬ በጣም ተስፋ እየቆረጥኩኝ ነውና እስቲ እንጠይቅ ነውያይበት ማን ነው ለነዚህ ትላንት ለተፈጸመው ሰቆቃ ማን ነው ተጠያቂ? ጻፉልኝ ነውያይ። ደግሞ እስከማገኛችሁ ድረስ በሰላም ቆዩኝ በጤና ቆዩኝ።